ላለፉት 7 ወራት ያህል በስፋሲካ የቆየው ማህበረሰብ አቀፍ የአካል ብቃት እንቅስቃሴ በህብረተሰቡ ዘንድ መነሳሳትን የፈጠረ እንደነበር ተገለጸ። ማህበረሰብ አቀፍ የአካል ብቃት እንቅስቃሴው በኮሮና ቫይረስ ወረርሽኝ ሳቢያ መቋረጡም ይታወሳል። የኢፌድሪ ስፖርት ኮሚሽን በበኩሉ እንቅስቃሴዎቹ ቢቋረጡም በተለያየ መልኩ የህብረተሰቡን ግንዛቤ ለማሳደግ እየሰራ ነው ብሏል። ከኢትዮጵያ ቴሌቪዥን ጋር በነበረው ቆይታ ፈአደድሪስ ተጨማሪ ዘገባ አለው። ወደድሮች ላይ አትኩሬ ቆየው የኢትዮጵያ ስፖርት ፖሊሲ ጤናማና ምርታማ ማህበረሰብን ለመፍጠር አሁን ላይ ህብረተሰቡን ያሳተፉ ስፖርታዊ እንቅስቃሴዎችን እንደሚያስቀድም ይገልጻል። በዚህም ኮሮና ወደ ኢትዮጵያ ከመግባቱ በፊት ማህበረሰብ አቀፍ ስፖርታዊ ውድድር አዲስ አበባ ላይ በስፋት ተካሂዷል። የአዲስ አበባ ስፖርት ኮሚሽን የማርሻል አርት ክለቦችና አሰልጣኞች እንዲሁም የአካል ብቃት እንቅስቃሴ ተሳታፊዎች ማህበረሰቡ በጋራ በመሆን ቅስቀሳዎችን በማድረግ ከየክለባት ያሉት ተማሪዎቻችንን በመውሰድ ቤተሰቦቻቸው ወደዛ እንዲሄዱ በማድረግ በተለያዩ መንገድ በወር አንድ ጊዜ በመስቀል አደባባይ እንቅስቃሴውን ለ7 ወራት እያካሄድን ነበር። ከመጀመሪያው ወር ሁለተኛ ወር ከሁለተኛ ወር ሶስተኛ ወር እያለ እጅግ በጣም ባማረ ውብ በሆነ መልኩ እንቅስቃሴው ቁጥሩ የተሳታፊውም ቁጥር በጣም በበዛ መልኩ እንቅስቃሴው ሲካሄድ ነበር። ስለዚህ ለማህበረሰቡ ዘርፈ ብዙ ጥቅም ነበር ሲሰጥ የነበረው። ብንቀጥል ኖሮ እስካሁን የወረርሽኝ ባይመጣ ኖሮ አሁን ከምናገኘው ጥቅም በተሻለ ብዙ ጥቅሞች ይገኙ ነበር። አሁንም ግን ልብ ብለን ማሰብ ያለብን ነገር ያንን እንቅስቃሴ ብናቋርጥም ህብረተሰቡ በግሉ በየሰፈሩ በተገኘው ክፍት ቦታ ላይ ሁሉ እነዛን አብረን እንሰራቸው የነበሩትን የአካል ብቃት እንቅስቃሴዎች እነሱ በግላቸው እየተሳተፉ እየሰሩ መሆናቸው ይታወቃልና አንታዊ ተጽዕኖ እጅግ በጣም ከፍተኛ ነው። ኮሮና ቫይረስን ተከትሎ የተጣለውን የስፖርታዊ እንቅስቃሴዎችን በጋራ የመስራት ገደብ ተከትሎ ሰዎች በመኖሪያ ቤታቸው እንቅስቃሴ ሲያደርጉም ነበር። ስፔሻሊ የጋራ መኖሪያ ቤቶች ለዚህ ጉዳይ ይመቻሉ። አንድ ቤተሰብ አንድ ላይ ሆኖ ከጎረቤት ያለውን ቤተሰብ በጋራ ሆኖ ቤታቸው በረንዳ ላይ ሆኖ አካላዊ እንቅስቃሴ መስራት እንደሚችሉ ማሳየት የቻልንበት የወረርሽኙን በጎ አጋጣሚ በእንደዚህ አይነት መንገድ ማሳየት የቻልንበት ነበር። በቤት ውስጥ ረጅም ጊዜ መቆየት የሚያስከትላቸው ሌሎች የጤናና የስነ ልቦና ጉዳቶችን ለመቀነስ ይረዳል ይላሉ ባለሙያዎች። አንደኛው ይሄ ፊዚዮሎጂካል አድቫንቴጅ እንላቸዋለን። ሰዎች ልብ ያተነፋፈስ ጡንቻ ያጥንት ጥንካሬ የምናገኝባቸው ፋይዳዎች አንደኛው ዘርፍ ነው። ሞሮፍ ፊዚዮሎጂካል እንላቸዋለን። ሁለተኛው የሳይኮሎጂካል ነው። አእምሮ ላይ የሚመጣው ነገር ነው። አእምሮ ላይ የሚመጣው ነገር አሁን ከወረርሽኙ ጋርም ተያይዞ ሰዎች ቤታቸው ውስጥ ድሮ መንቀሳቀስ የለመደ ሰው ለረጅም ሰዓት አንድ ቦታ ላይ ስታክ አድርጎ መቀመጥ አእምሮ ላይ የሚፈጥራቸው በጣም ከፍተኛ ስሜቶች አሉ። ያንን ማስወገድ ከምንችልባቸው መንገዶች መካከል አንደኛው አካላዊ እንቅስቃሴ ማድረግ ነው። መንግስት ህብረተሰቡን ለሚያሳትፉ ስፖርታዊ እንቅስቃሴዎች አሁን ላይ ትኩረት እንደሰጠ ይገለጻል። ባለፉት ዓመታት የለም ብሎ ባይወሰድም የውድድር ያህል ለውድድሮች የተሰጠው ትኩረት ያህል ለማህበረሰብ ስፖርት አቀፍ ውድድር ለአካል ብቃት እንቅስቃሴ ተገቢውን ትኩረት አግኝቶ አልተመራም። ይሄ ችግር እንዳለ ገምግመናል። ይህን ከገመገምን በኋላ ኮቪድ ውስጥ የሚገባበት ጊዜ ድረስ የአዲስ አበባ ከተማ አስተዳደር ከንቲባውን በሰጡት ትኩረት፣ የዛ አካባቢ ያላቸው የስፖርት አመራሮችም ባለሙያዎችም በሰጡት ትኩረት ከሌላው አካባቢ በተሻለ መልኩ አዲስ አበባ ላይ እንቅስቃሴ ሲደረጉ ቆይተዋል። ሆኖም ጅምር ስራዎቹ በአብዛኛው አዲስ አበባ ላይ ተወሰነው ይታያሉ። ሌሎችም ክልሎች ደግሞ ከአዲስ አበባ ወስተው እንዲያሰፉና በየወሩ የሚደረገው የአካል ብቃት እንቅስቃሴም በየክልሉ እየተዘዋወረን ለማድረግ ፕሮግራም ባወጣንበት ጊዜ ነው ይሄ ኮሮና ቫይረስ መጥቶ የተከሰተውና ስለዚህ በዘርፉ ላይ ምንም አልተሰራም ባይባልም ጥረቶች ቢኖሩም መሻሻሎች ቢኖሩም ግን የሚፈለገውን ጥረት አልመጣም። ቤት ውጭ የሚደረጉ ስፖርታዊ እንቅስቃሴዎች ሲገደቡ በተለያየ አማራጭ ሰው በቤቱ በቀላሉ እንቅስቃሴዎችን እንዲያደርግ በመገናኛ ብዙሃን ጭምር የግንዛቤ ስራዎች እንዲሰሩ ማድረጉን ስፖርት ኮሚሽን ይገልጻል። በተለያዩ የሚዲያ አማራጮች በደንብ ተሰርቷል። በዚህ ረገድ የጤና ባለሙያዎች እንዲሰሩ ተደርጓል። ታዋቂ ስፖርተኞች እንዲሰሩ ተደርጓል። አርቲስቶች እንዲሰሩ ተደርጓል። አመራሩ እንዲሰራ ተደርጓል። ሰው በየግቢው በየቤቱ እነዚህ ክፍት ቦታዎች ላይ ኮንዶሚኒየሞች አካባቢ በመናይበት ሰዓት ላይ ከዚህ ጋር በተያዘ በተሰራው የግንዛቤ ማስጨበጫ ስራና ፕራክቲካሊ ወተን በሚዲያ የተሰራ ሰው ያየ እንዲሰራ የተደረገው ጥረት ላይ ውጤት አምጥቷል። በቀጣይም በመገናኛ ብዙሃን ግንዛቤ ማስጨበጥ ስራና ከኮሮና በኋላ የአካል ብቃት እንቅስቃሴን ለህብረተሰቡ ልምድ የማድረግ ፍላጎት እንዳለም በስፖርት ኮሚሽን በኩል ተገልጿል። ማንቸስተር ሲቲ በሊዮን 3-1 በሆነ